አሜን። አባታችን ሆይ ከዳንታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለም አሜን። በጸሎታ ማርያም በቅዳሰ ማርያም የተማጸነውን የእመቤታችን ቅድስት ድንግል ማርያም ቃል ኪዳንና አማላጅነት ይጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ ቅዱሳን ወለሐርያት ከንጹሃን ስመ ብዙሃን ነቢያት ወጻድቃን ፈተው ይራዩ አንተ ሙዘትሬው ወይሬው ወፈተው ይስሙ አንተ ሙዘትሰም ወይሰሙ ወለክ ሙሰብጻት አይንቴ ክሙ ለሪያ ዋይዛኒ ክሙ ለሰማ ወከማሆ ሙለነን ይረስ የነድለዋን እስማ ወንግበር ቃሎን የልከ ቅዱስ ጸሎቶ ሙለ ቅዱሳን እግዚአብሔር አምላክነ ለለቀደሙና አይረፎሙ ለዲያኒ ፍጡነ ፈውሶሙ እስማ አንተ ውቱ ህይወተ ኩልነ ወተስፋ ኩልነ ወባላህ ኩልነ ወመንሲህ ኩልነ ወለከን ፊኖአኮት የተሳሪ አምላክ ለማለ ረዮ
ተዚየነ بارك اغزيون غرزا وانجل لوك اسرارو حواري هو اغزينا يسوس كريستوس لتصفات مدرس اريام العالم عالم يا لوكاس وانجل مراف 3 كقطر 21 اسك 22 وام دهرا تطمق كلو حزب تطمق اغزي يسوس اني وان زيت يلي ترهوا سماي حزبو كتطمقو بحالا جتا يسوس تطمق ሲጸልይም ሰማይ ተከፈተ መንፈስ ቅዱስም የነጭ ርግብ መልክ ባለው አካል አምሳል በራሱ ላይ ወረደ ከሰማይም የምወድህ ልጄ አንተ ነህ አንተን መረጥኩ የሚል ቃል መጣ ይቀልል ለተሰማይ ወምድር እንትረቀ ሀጥ ቃል ወርቶ ነው ነብይ ይግል አርዳይሁ